سلام دي تالاش تمالكاشي ميلات ناي زارين تمالشي متتشالو باديس يمغب سرا زاري دغو جيلاچو يمطاوتين لامت بالاچين يمتون قونجو يبغالچا سرا لاچو الله انديت نو مسرا ميلو نغرا برنا يالن ابراچو يونو لالچاوتي مسرا يمياسفل غينغبات يبغ سغا انديهم ماطنت ابري ارغيالو شنكورت نچ شنكورت زنجبل قاريا زيت ጨው ነጭ አዝሙድ እርድ እና ቅቤ ናቸው ወደ ስራዬ ስገባ መጀመሪያ እዚህ ጋር ሽንኩርቴን ከትፋለሁ በዛ ያለ ሽንኩርት ስለሆነ ያዘጋጀሁትኝ ብረድስቴ እንደላቀኑ መጀመሪያ አለኩስ ማለት ነው ከዛ ሽንኩርቴን እንደዚህ እከትፋለሁ ከዛም እዚህ ጋር አሁን ሳቴ ለኩሳለሁ ከዛም ሽንኩርቴን ጨምራለሁ እንደምታዩት በዛ ያለ ሽንኩርትን ያደረኩትኝ ያው እንግዲህ የአመት በኋላ ልጫውት ነው መንሰራው ለዛ ነው እንጂ በተዝም ይበይ በየቀኑ መቼም ስንሰራ እንደዚህ የሚያክል ሽንኩርት እየከተፈን አለ ማለት መንሰራው ነገር ግን ከዶሮ ጎን ምናወጣው ስለሆነ በጣም ቆንጆ አርገን በዛ አርገን እንግዲህ እንግዳ ይመጣብናል አሉ በምን አባችን እየሳለና ለዘም ይሆን ቆንጆ አልጫውት እንሰራለን ማለት ነው ሲበስል ያንሳል ሽንኩርቴ እንግዲህ እንደዚህ እንደምታዩት ሳቱን ቀንሼ በእንፋሎቱ ነው ያበሰልኩ ያለሁት ምንም አይነት ውሃ አልጨመርኩም ግን ያው የራሱ ውሃ ወጥቶ ከክዳኑ ላይም በሚፈሰው የእንፋሎቱ ውሃ እየበሰለን ያለው ያው የውጭ ሀገር ሽንኩርት ተቀላቹ ምንም ያህል ጊዜ አይፈጅም ቶሎ ይበስላል ከዛም እንዲው ውሃውን ሲመጥልን እንግዲህ በደንብ አርገን ተጠንቅቀን ማማሰል መቻል አለብን በደንብ ውስጥ ያለውን ውሃ እንዲመጥ ማለት ነው ምክንያቱም ትንሽ እንኳን ከለር ከያዘብን ማለት ነው ቡኒ ከሆነብን ቂጡ ከዛ በኋላ አልጫችን መልኩን ያበላሽብናል ከዛም ውሃውን ሲመጥልን ዘይታችንን እንጨምራለን ዘይታችንን ደግሞ ጨምረን በደንብ አርገን እንጠብሰዋለን የበጎ ስለምንሰራ በጣም ዘይት ማብዛት የለብንም የትኛውንም ወጥ ምንሰራ ዘይት ማብዛት የለብንም ነገር ግን የበቆ ወጥ ደግሞ ቅባት ስላለው ትንሽ ለዛ እንግዲህ እንትን ማለት የለብንም ዘይቱን በጣም ተጠንቅቀን አነስ አድርገን መጨመር መቻል አለብን ቅቤም በኋላ ላይ ለሽታ ስለምንጨምር ያ እንዲመጣጠን የቅባቱ መጠን እንዲመጣጠን ማድረግ መቻል አለብን ለኔ አሁን ይሄ የጨመርኩት ዘይት በቂ ነው በዚህ በደንብ አርጌ ጥብስ አረጋዋለሁ እዛም እንደዚህ ጥብስ እያደረግን ማለት ነው ውሃችንን ደግሞ ከጎን የመቆሃ ለብ ያለው ውሃ ሊኖረን ይገባል እንዲጠብ ያረጋል ማቆላት ነው በቃ አሁን በዚህ ሰዓት እንግዲህ ሽንኩርቱን ሙጥጥ እስከሚል ድረስ ያቆላላን ያበሰልን ሽንኩርቱን ምግረ መንገራችንን እንሄዳለን ማለት ነው እዚህ ብረድስቱ ግርግዳ ላይም ተለጥፈው ሳይበስሉ ከሚቀሩ ሽንኩርቶቹ በደንብ አርገን እንደዚህ ጽድት እናረጋለን ከዛ ከድነን ካጠገቡ ሳንርቅ አይናችንን ሳንለይ ማለት ነው እናቆላላለን አሁንም ሽንኩርታችንን እየጠበስን ነው ዳችንን እንጨምራለን አብረን እናቆላላለን ነጭ አዝሙዳችንን እንጨምራለን እሱንም አብረን እናቆላላለን
እንደዚህ በዘይቱ አይጨመርኩትም ትንሽ ውሃ ጠባረጋለሁ አሁን ሲመጥ በዘይቱ ይጠበሳል እንደገና በተመሳሳይ ሂደት ነው እንግዲህ ማደረው ከዛ በኋላ ማደርገው እንደመሰላችሁ እዚህ ጋር ነጭ ሽንኩርትና ዝንጅብል እየጨፈጨፍኩት አለ ወይም ይወቀጥኩት ይፈጨሁት በሉት እሱንም አብሬ እንደዚህ ሽት አርጌ እጠብሰዋለሁ ማለት ነው ያው ነጭ ሽንኩርቱ ሲጠበስ ስጋውም ሲጋጋና ሽንኩርቱ በዛው ሂደት እንግዲህ እየበሰለ ይሄዳል ማለት ነው ከዛ እንግዲህ ወጤ ተቆላልዳልኝ እዚህ ጋር ስጋ አለ የበግ ስጋ ነው ነግሬያችኋለሁ እዚህ ጋር ደግሞ አጥንት አለ እንደዚህ አነስ አነስ አድርጌ ተቆራርጧል እንግዲህ አጥንቱ ማለት ነው ስጋ ያለው አጥንት ነው ማደርገው ነገር እንደመሰላችሁ እኔ ብቻ ለብቻ ነው ማጥው ምክንያቱም አንዳንድ ጊዜ ምን ይሆናል መሰላችሁ ከይታችኋለሁ ከእንደዚህ አይነት አጥንቱ ላይ አንድ ላይ ካጠባችሁት ስጋው ላይ ሊለጠፍ ይችላል ማለት ነው እና በዛ ጊዜ እንግዲህ ሲበላ የሚያውክ እንዳይሆን እንደ ድንገት እንዳይከሰት በማለት ነው ለብቻ ለብቻ ለማጥበው ከዛ ፊት ግን ማደርገው ነገር እኔ ዝልዝል ነው ማረገው አልጫ ላይ በጣም ደስ ስለሚለኝ ነው እንደዚህ ተለቅለቅ ያለ ስጋ ማለት ነው እናንተ ከፈለጋችሁ ከተፍ አርጋችሁ ማረግ ትችላላችሁ እንደዚህ አረግና እኔ እንደዚህ ተቻላለሁ ለሁለት እንደዚህ አርጌ በቃ እንደዚህ የምጨምረው ከዛ ወዛ ውስጡ ሲገባ በራሱ ግዜ እንት ሊል ይችላል ምን ይባለው ሊቋረጥ ይችላል ማለት ነው እንደዚህ አርጌ የምጨምረው ከዛ ሲማሰል ሲበስል ራሱ እያናነሰ ይመጣል ማለት ነው ሊቋረጣል ግን እንደዚህ ደስ ለሞድ እንደዚህ ዝልዝል ይጨምራለሁ ታታችን እንግዲህ ቀንሰን ስናቆላላ እንደዚህ አይነት ይዘት እናገኛለን ሽንኩርቱ ሙጥጥ ብሎ ይበስልናል ማለት ነው ከዛ በኋላ መናረገው ያጠብነውን ስጋ አምጥተን ጨምቀዋለሁ እዚህ አምጥተን እንደዚህ እንገለብጥና አብረን ደግሞ ከስጋዬ ጋር እናሸዋለሁ ማለት ነው ከዛ በኋላ እዚህ ጋር እጨምራለሁ አጥንቴንም እንደዛ አሁንም ምንም ውሃ ሳልጨምር አብሬ ከስጋዬ ጋርና ከአጥንቴ ጋር አቁላለዋለሁ አሁን ደግሞ ስጋው ራሱ የሚያወጣው መረቅ አለ እሱን ተጨምሮ በደንብ አድርጎ ያበስልልኛል ማለት ነው ስጋዬንና አጥንቴን ከዛም በራሱ በስጋው ውሃ እንግዲህ እንደዚህ እየተንተከተከልኝ ነው በራሱ መረቅ ምንም አይነት ውሃ አልጨምርም እንደዚሁ በራሱ እንዲበስል አረጋለሁ ሌላ ውሃ እንዳትጨምሩ እንደመሰላችሁ የምታረጉት እሳቱን ትቀንሱታላችሁ እሳቱን ከቀነሳችሁት እየበሰለ ውሃውን ሳይጨርስ ወይም መረቁን ሳይጨርስ እስከምትፈልጉት ጊዜ ይበስላችኋል ማለት ነው ግን የምታግለበልቡት ከሆነ ውሃው ይተንና ስጋው ሳይበስል ሌላ ውሃ መጨመር ይጠበቅባችኋል ማለት ነው ይህ በእንዲህ እንዳለ እኔ እዚህ ጋር ጨው ጨምራለሁ ቀምሰን ደግሞ በኋላ ምን ጨምራለን ያው እንግዲህ ውሃ ሳንጨምር ምንም በራሱ ውሃ እንደዚህ ሆኖ በስሎልናል ታይቶላለ ቀደም ዝልዝል ስጋ የጨመርኩት እንግዲህ ይወላችሁ እንደዚህ ነው ሆኖ ታይቷል እንደዚህ ላሳያችሁ እንደዚህ ማለት ነው ብርብን ከጥፈው ኖሮ የበግ ስጋ ስለሆነ በጣም ኩክ ስለሚልብን በተለይ እዚህ ውጭ ሀገር ያለን ሰዎች የውጭ ሀገር በግ ስጋ አትክልት እንግዲህ ቶሎ ነው የሚበስለው ለዛ ቁርጥ ይልና በቃ ድቅቅ ይልብናል ማለት ነው ስለዚህ እንደዚህ ስናረጋው እየበሰለ እየተከታተፈ እየራሱ እያነሰ ይሄዳል ማለት ነው ሲታይም ምግብ ላይ ደስ ይላል አይደል ማለት ወጥቶላችሁ እንግዲህ ስጋው ማይታይ ከሆነ ከመረቁ ጋር አንድ ላይ ከተዋሃደ በጣም በስሎ ያው ጥሩ ነው ብዬ አላስብም ለዛ ነው እንግዲህ የተዘለዘልኩት እናንተም እንዲህ ብታረጉ ቆንጆ ነው ብዬ አስባለሁ ከዛ በኋላ የምጨምረው እንግዲህ ያው እዚህ ጋር ቅቤ አርጋለሁ እናንተ እንደፈለጋችሁ የቅቤያችሁን መጠን ማርቻላችሁ እኔ አንድ ማንኪያ የሽሮ ማንኪያ ሞላ አርጌ የጨመርኩት እንደ ፍላጎታችሁ ከዛም በላይ ማድረግ ትችላላችሁ ማለት ነው ጨውን ቀምሻለሁ ቀስ እያለ እንደዚህ እናማስለዋለን ማለት ነው እንዳይፈራርስብን የስጋው መብሰል እናያለን
እንደዚህ ይፈርሳል ማለት ነው በማማሴ ስነፋው የዛን ጊዜ እንግዲህ በቅቷል ማለት ነው ያው እኔ ቀምሽዋለሁ ለእናንተ ለማሳየት ብዬ ነው እንጂ በጥርሴ አንድ ስጋ አውጥቼ በልቼ ቀምሽዋለሁ ማለት ነው ከዛ በኋላ ቃሪያ እንደዚህ ጨምራለሁ ከዛ በቃ በራሱ ቃናውን እንዲወስድ የቃሪያው ማለት ነው ሳቴን እንደዚህ አጠፋና ጨውን ቀምሻለሁ ነግሬያችኋለሁ እላው ላይ እተዋለሁ ማለት ነው ያልጫው ጣችን በዚህ ተጠማቀቀ ዋው አያችሁ ስካውንደር ሴት እንደከተከ ነው አላቆም አያችሁ ሴት እንደሚያምር ከውስጥ ቀዋቱን ሁሉ ተፍቷል ቀደም እንግዲህ ዘይት ብዙ አንጨምር ያልኳችሁ ለዚህ ነው ነግሬያችኋለሁ አንድ ማንኪያ ቅቤ የጨመርኩት ይሄን የምታዩት ሁሉ ከበጉ ላይ ይወጣ ምክንያቱም የበግ ስጋ ቅባት አለው ለዛ እንግዲህ ዘይታችን ስንጨምር በደንብ መጠንቀቅ መቻል አለብን እኔ ደግሞ አሁን እዚህ ጋር አጥቼ እንግዲህ እቀምሰዋለሁ ይሄን እቺን ቅልጥም አለ የሚያስታውሰው በዘነዘና እንትን ሰብሮ የበላ ሰው አለ እንደዛ ካረጋችሁ እስቲ ማን ያረገ ንገሩኝ እሺ ኮሜንት ላይ አስቀምጡልኝ ወለት ነው ምላችሁ በጣም እኔ በዚህ ቅልጥም ትዝታለኝ እሺ ውሃ ልክ ላይ ምናምን ስትቀጠቀጡ በዘነዘና መክተፊያ ላይ እንደዚህ አወጣውና ደሞ አጥንቱ እንኳን ይቅርብኝ ምክንያቱም ትኩስ በጣም ስለሆነ ከመቃጠልባችሁ ነው እንደዚህ አወጣውና ለአሁን የሚያክል ግዲ ይበቃኛል ይበቃኛል አለ ቅምሻ የሚያክል እስቲ ቅመስ ቅመስ ምንም አይነት መረቅ አልጨመርኩም በራሱ መረቅ ግዲ ስጋው በተፋው ውሃ ነው የበሰለው ዋው ትኩስ ነው ቀጠልባቸዋለሁ ግን ይሁን በእውነት ጥሩ ምንድነው በጣም ቆንጆ ደረጃውን የጠበቀች ከዶሮ ጎን ልትሰለፍ የምትችል ቆንጆ የበግ አልጫ ወጥ የሰራሁት እውነቴን ነው የምላችሁ ስጋውን ላሳያችሁ እንዴት እንደፈራረሰ ማለት ነው ማለት እንደበሰለ በነገራችን ላይ ስትሰሩ መብሰሉ ነው በጣም ሙክክ እንዳይልባችሁ ምክንያቱም እኔ አሁን ሰርቻለሁ እንግዲህ አሁን አንበላው ለነገም ለተነወዳም ሊቆይ ይችላል እና ሞቀዋለን እንደገና በዛ ሰዓት እንግዲህ ፍርስርስ ሊል ስለሚችል በጣም ሙክክ አታርጉት ስለዚህ ተቻላለን እንደዚህ ቆይ ካልተቃጠልኩ እንደዚህ እንዲሆን ማለት ነው ይፈር ምንድነው የሚባለው ይፈርሳል በእጅ ሲነካ ግን ያን ያህል ደግሞ በክሬም መሆን የለበትም ነው የምለው ተቻላለን አያችሁት እንዴት ነው ነው እንደዚህ ካረጋችሁት እንግዲህ አንድ ሁለቴን ብታሞቁት ክሬም አይሆንባችሁም ማለት ነው በተረፈ እንደዚህ እንደኔ ሰርታችሁ እየ እንደዚህ ያደረጋችሁ አጣጥሙ ብዬ ነው የምላችሁ እንደነገርኳችሁ የሆነቴን በጣም ቆንጆ አልጫውም የሰራሁትኝ እናንተ ምግብ በየቤታችሁ የቻላችሁትን ያህል ስሩ ነው ብዬ የምላችሁ አልጫው ትፈልጉ ቀይ ወጥ ቁርጥ ክትፎን ጠብሱን ሁሉም ነገር አርጋችሁ ቆንጆ አመት በዓል እንድታሳልፉ ከወዲሁ መኝላችኋለሁ እርግጥ ነው እስከ በዓል ድረስ በየቀኑ እንገናኛለን ነገር ግን ከወዲሁ መልካም አዲስ አመት ብዬላችኋለሁ ሁላችሁም እንዲህ እንድትሰሩ በዚሁ መልካም ያሳልፋለሁ ህይወት አጭርናት ደስ ብሎን ሽር ብትን ብለን እንድንውል ብዬ እላለሁ ሁላችንንም እግዚአብሔር ደግሞ ሰላም ጤና ፍቅር የምናገኝበት አመት ይሁን እንላለን በተረፈ ለቻናሌ አዲስ ሆናችሁ ቻናሌን ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሆኖ የደውል ታንደሞ መጫን ኦል ምትሏን ነካርጋችሁ ሁሌም ስራው ቪዲዮ ወደ እናንተ እንዲደርስ አድርጉ የበጋል ጨን ኮዳችሁ ሞየን ካደነቃችሁ ላይክ ማድረጋችሁን አትርሱ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ ባይ ባይ